ለዲያስፖራዎች ልዩ ትኩረት ሰጥተን 45 ቀንሰናል ከሀገሮ ላይ ህልሙን ማሳካት ዛሬ ነው ምንም ሳይደክሙ በእጅ ስልኮ ብቻ ደውለው ዘመናዊ ቤቶችን ከ300 ብር ጀምሮ መዋል ይችላሉ 50% ባንክ ተመሻሽቶሎታል በፎርሞርኬ የግንባታ ጥበብ የሚገነቡ በመሆናቸው የመረከቢያ ጊዜ አሳስብም እኛ ጋ ሲመጡ ቤቶን በብር ተዋውሎ በዴቼል በ3 ቀን ካሉበት ሀገር እናደርሳለን ለ ቤቶች ብቻ በካሬ እስከ 78000 ብር ድረስ ቀንሰናል ከ10% እስከ 45% ተጨማሪ ልዩ ቅናሽ አዘጋጅተናል ከ8 እስከ 10% ከፍለው ቤቶን መውሰድ ይችላሉ ቤቶቹ ከስቱዲዮ እስከ ባለ 4ራት መኝታ ድረስ ሲሆኑ የንግድ ሱቅም ከ40 ካሬ እስከ 800 ካሬ ድረስ በመረጡት ፍሎር አዘጋጅተናል 65000 ካሬ ላይ ያረፈ ዘመናዊ መንደር 5 ሊፍት 5 መዋኛ ገንዳ አምስት የከርሰ ምድር ውሃ ተዘጋጅቶላቸዋል። ቤቶቹ ዘመናዊ የተባለ ነገር ከኛ ወዲያ ይቅር ያስብላሉ በ0993 11.6493 በመደወል መረጃ ይውሰዱ ዲኤምሲ ሪል ስቴትም ከባድ አድጋ የፈጠረው ግድብ መሬቱ ከውስጥ እየገፋው ነው ሰሙኑን በኢትዮጵያ ተደጋጋሚ የመሬት መንቀጥቀጥ አጋጥሞ እንደነበር ይታወቃል አሁን ላይ ወደ ላይ ሲገፈውና ሲያንቀጠቀጠው የነበረው ቅልጥ አለት በወሰነ መልኩ እንደረጋ የዘር ተምራማሪዎች ተናግረዋል ሆኑም ግን አሁንም እንደውሃ የሚንተከትከው አለት መተንፈሻ ስላላገኘ ድንገት ሊፈነዳና ከባድ አደጋ ሊያደርስ እንደሚችል ተነግሯል በተለይም አሁንም ነዋሪዎች እየለቀቁ ይገኛሉ ለዚህ ምክንያት የሆኑ ደግሞ ከፍተኛ ውሃ የያዙት ግድቦች በመሬት መንቀጥቀጡ ምክንያት የብደርምስ አደጋ ሊያደርሱ መቻላቸው ነው ሊደርስ የሚችለውን ስጋት ማስብ ይዘግንናል ተብሏል በመሬት መንቀጥቀጡ አደጋ ውስጥ የገባው በተለይ አንድ ግለሰብ ነው አብራችሁን ቆዩም የመሬት መንቀጥቀጡ በራሱ ህይወት አያጥፋም ሰውን አይቀብርም የመሬት መንቀጥቀጥ አደጋ ሌሎች አስከፊ አደጋዎችን ነው የሚፈጥረው ይህ መንሸራተት መንሸራትት የህንፃ ምደርምስና የግድቦችን መፍረስ ነው ከሁሉም በላይ ደግሞ ግድቦችን የሚያፈራርስ ከሆነ ከፍተኛውን አደጋ ያደርሳል ከሰሙኑ በኢትዮጵያ በተፈጠረው የመሬት መንቀጥቀጥ ተላልቅ ከሚባሉ የኢትዮጵያ ግድቦች መካከል የሚመደቡትን ከፍተኛ ስጋት ጥሏል። ጉዳዩ እንቀልፍ የሚነሳ መሬት መንቀጥቀጡ አካባቢ ከሚገኙ ግድቦች መካከል ከፍተኛ የውሃ መጠን የያዘው ቀፈን ቀበና ግድብ አንደኛው ነው የግድብ በክረምት ወቅት ግዙፍ የውሃ መጠን ይዞ ይገኛል አደጋ ቢከሰት ሊያደርስ የሚችለው ጉዳት ለማስብ ይከብዳል እየተባለ ሲሆን አንድ ባለሙያ እንደተናገሩት ከአካባቢዎቹ እስካሁ መቶ አባወሮች እንዲነሱ ቢደረግም በ ሺዎች የሚቆጠሩ ሰዎች አሁንም ከግድቡ ስር ይገኛሉ ሌላኛው በጣም ትልቅ ስጋት የተጋረጠበት ግድብ ከሰም ግድብ ይባላል ኢትዮጵያ ውስጥ ለመስኑ ልማት ተብሎ የተገነቡ ግድቦች ጥቂት ናቸው የህዳሴው ግድብ ምናልባትም ካናል ካልተገነባለት በስተቀር ለመስኑ ልማት የተገነባ አይደለም ይልቁን ስለ ኃይልማ ለአሳማ አርቢያነት የሚውል ነው በኢትዮጵያ ውስጥ እጅግ ከፍተኛ ጥቅም ከሚሰጡ የመስኑ ግድቦች መካከል አሁን በአፋሪ መሬት መንቀጥቀጥ ከፍተኛ አድጋ የተጋረጠበት የክሰም ግድብ ቀዳሚ ነው እንደርብ መገጭ ትንዳሁ ጊዳቦና አርጆ ዴዴስ አይነት የመስኖ ግድቦችም አሉ ከፍተኛ ጥቅም በመስጠት ግን ከሰምን የሚስተካከል የለም ነው የሚባሉ ከሰም የሚገኘው በዋሽ ተፋሰስ መታራ አካባቢ ነው ይህ ማለት ዋናው የመሬት መንቀጥቀጥ ቦታ ነው ውሌ ግድብ ያለ ረፍት በሚንቀሳቀሰው የፈንታሌ አካባቢ ማንም ልብ ያላለው አድጋ ተደቅሎበታል ተብሏል ግድቡ በከሰም ወንዘ የተገነባና ከፍተኛ የውሃ መጠን ያለው ነው አያድርገው እንጂ የመሬት መንቀጥቀጡ ጠንካር ብሎ ይህ ግድብ ቢደረመስ ብዙ ርቀት በርካታ ወረዳዎችንም ሊጠራርግ ይችላል እስካሁን እዚህም እዚያም የሚናጥ መሬት ግድቡ የሚገኝበትን አካባቢ ማዕከል አድርጎ አልተፈጠረም ግድቡ ዋናው የመሬት መንቀጥቀጥ እስካሁን አላገኙም ምናልባትም ይህ ከ46 እስከ ጠ የተለካው የመሬት መንቀጥቀጥ በጥቂት ኪሎ ሜትሮች ግድቡን ተጠግቶ ቢሆን ግድቡ ከባድ አድጋ ሊያስተናግድ ይችላል የመሬት መንቀጥቀጡ አሁንም አልቆመም የቀለጠው አለት መውጫ ፍልጋ አካባቢውን እንዲነዘርና እንዲናጥ እያደረገው ነው ቀለጠ አለት ውስጥ ይረጋ ወይም ደግሞ መተንፈሻ አግኝቶ እስኪፈነዳ ድረስ የመሬት መንቀጥቀጥ ወደፊት ሊቀጠል ይችላል ተብሏል ይህ ደግሞ አደገው ወደፊት ማዕከሉን እዛ አካባቢ ላይ አድርጎ የሚከሰት ከሆነ የከፋ ጉዳት ሊከሰት ይችላል የመሬት መንቀጥቀጡ ካልቆመና የግድቡ አካል የሚነካ ከሆነ ከግድቡ ቁልቁለት አካባቢ የሚኖር የህብረተሰቡ ክፍል የከፋ ጉዳት ይደርስባቸዋል ተብሏል መንግስት ከዚህ በላይ ሳይረፍድ የአካባቢው ነዋሪ ቀደመ ጠንቃቄ እንዲያደርግ ማሳሰብ ይኖርበታል የሰመራ ዩኒቨርሲቲ ተመራማሪዎች አካባቢውን ሄደው የተመለከቱ ሲሆን ለግድቡ ከፍተኛ የሆነ ጥንቃቄ አስፈልገና ሲሉ አስቸኳይ መልእክት አስተላልፈዋል የከሰም ግድብ ከፍተኛ የሆነ ጥንቃቄ ሊደረግለት ይገባል ያሉ ባለሙያዎች አንዴ ጉዳት ከደረሰበት ህዝቡን ጠራርጎ ነው የወስደው ምክንያቱም ግድቡ ከፍተኛ ቦታ ሊን ያለው በጣም ብዙ መሬትን ሊያካልልና ጠራርጎ ሊወስድ የሚችል ነው ሲሉ አስጠንቅቀዋል የመሬት መንቀጥቀጡ አሁንም ለቀናት ካደፍጠ በኋላ ዳግም ሊኖር የሚችልበት እድል ከፍተኛ ነው ናም የከሰም ግድብ አደጋ ሊያጋጥሙ ይችላል የከሰም ግድብ ወደ ድሬዷ በሚወስደው መንገድ ምታራ ከተማ ለቀው እንደወጡ በግራ በኩል በግምት ወደ ስልሳ ኪሎ ሜትር ርቀት ላይ በመካከለኛው አዋሽ ተፋሰስ ውስጥም ከሰም በሚባል የሚታወቀው ወንዘል የተገነባ ግድብ ነው በዋናነት ለስኳር ፋብሪካ እርሻ ሲባል የታቀደ ቢሆንም የአካባቢው ማህበረሰብን በማካተት እስከ 20 ሄክታር መሬት በመስኖ ለማልማት ታስቡ በ1990 ም የተጀመረና ወደ 5 500 ሚሊዮን ኪቢክ ሜትር ውሃ የሚያዝ አቅም ያለው ግድብ ነው ግድቡ ያለው ከአካባቢው መልካ ምድር አንጻር ከፍተኛ ቦታ ሊኑ ቢፈርስ ውሃው በፍጥነት ወደ ይወርዳል ይህም ሜዳማ የሆነው የኢትዮጵያ ምስራቃዊ ክፍል በቀላሉ ሊያጥለቀልቅ ይችላል 500 ሚሊዮን ኪዩቢክ ሜትር ውሃ ማለት እጅግ በጣም ብዙ ነው ግድቡ ለኢትዮጵያ እጅግ ከፍተኛ የሆነ አገልግሎት እየሰጠ ያለ በመሆኑ ብርሃማውን የኢትዮጵያ ክፍል እያለማ ያለ በመሆኑ አገልግሎቱ ከፍ ያለ ነው ከ20 ሄክታር በላይ ለማልማት የሚያስችልዋ እንዲዝ ታስቡ የትግንባ ግድብና ዋና ወይ 3000 ሄክታር ሸንኮራ ገዳና የገበሬ ማሳዎችን እያለማ ይገኛል የመታራ ስኳር ፋብሪካ ይቆሙ በዚህ ግድብ ነው ሸንኮራ ገዳው የሚመረተው ከዚህ ግድብ በሚውጣው ነው ግድቡ የተገነባበት አካባቢ ከፍተኛ መሬት ንቅናቄና የከርሰ ምድር ንቃቃት የሚያጥቀው ጨው መሰል ተስማሚ ያሉን ንጥረ ነገር በከፍተኛ መጠን ያዘለም ከሰም ድሮ ውሃ በቅርበት የሚገኝበት ያልተረጋጋ የሰምጥ ሸለቆ ንብርት እንደመሆኑ ግንባተው ለሀገር በቀል ተቋራጮች ቀርቶ ለቻይናና መሐንዲሶችም ጭምር እጅግ ፈታኝ ሲገነባ አካባቢው ላይ መሬት መንቀጥቀጥ እንዲያጋጥም ታሳቢ የተደረገ መሆኑ ተስፋ ይሰጣል ምናልባትም ከፍ ያለ መሬት መንቀጥቀጥ ካላገኘ በስተቀር ሊቋቋሙ ይችላል ነገር ግን ግድቡ ሲገነባ መገንባት የነበረባቸው አንዳንድ ነገሮች እንደሚጎሉት መረጆች ያመላክታሉ በመሆኑም ውሃው የሚሸና ሽንቁር መቆጣጠሪያ በር በአግባቡ ያልተገጠመለት ስጋት ያንዣበበበት ግድብ ከመሆን አላመልጥም አንድን አደጋ ከባድ ነው የሚያሰኘው አደጋውን ያስከተለው የተፈጥሮ ክስተት ኃይለኛ መሆኑ ብቻ አይደለም አብዛኛውን ጊዜ ለአደጋው ክብደት ምክንያት የሚሆነው አደጋው በደረሰበት አካባቢ የሚኖረው ህዝብ ብዛት ነው የዓለም ባንክ በወጣው ሪፖርት መሰረት ከ160 በሚበልጡ አገሮች ውስጥ ካለው ህዝብ መካከል ከአንድ አራተኛው በላይ የሚሆነው የሚኖረው በተፈጥሮ አደጋዎች ምክንያት ሰዎች ሊሞቱ የሚችሉበት አጋጣሚ ሰፊ በሆነባቸው አካባቢዎች ነው በዩናይትድ ስቴትስ ውስጥ በኮሎምቢያ ዩኒቨርሲቲ የሳይንስ ሊቅ የሆኑት ክላውስ ጄኮብ ብዙ ሰዎች ለአደጋ የተጋለጡ አካባቢዎች እንዲኖሩ ካደረግ ቀደም ሲል ተፈጥሯዊ ክስተት የነበረውን ነገር የተፈጥሮ አደጋ እንዲኖር ታደርጋለ በማለት ተናግረዋል አብዛኛውን ጊዜ ሰዎች የሚሞቱትና ጉዳት የሚደርስባቸው በመሬት መናወጡ ሳይሆን በህንፃዎች መደረመስ የተነሳ ነው ስለ መሬት መንቀጥቀጥ የሚያጠኑ ሰዎች የመሬት መናወጥ ሰዎችን አይገድልም ሰዎችን የሚገድሉት ህንፃዎች ናቸው የሚሉት በዚህ ምክንያት ነው መንግስታት ኃላፊነታቸውን በብቃት መወጣት አለመቻላቸው ደሟቾች ቁጥር መብዛት ምክንያት ሊሆን ይችላል የአንዴት የደቡብ አሜሪካ ሀገር ዋና ከተማ ባለፉት አራት መቶ ዓመታት ውስጥ በመሬት መናወጥ ሶስት ጊዜ ተደምሰሳለች በ1967 ከደረሰው ከመጨረሻው የመሬት መናወጥ ወዲህ የህዝብ ቁጥሩ በጠፍ ጨምሩ አምስት ሚሊዮን ደርሷል ዩንጅ ህዝቡ የአደጋ ሰለባ እንዳይሁን ለማድረግ ሲባል የህንፃ አሰራርን በተመለከተ የወጡ ህጎች የሉም ቢኖሩም ተፈጻሚነት እንዲኖራቸው ጥረት አይደረግም አሁን እዚህ አካባቢ አደጋ ቢያጋጥም ድጋሚ ዘገናኝ ዕልቄት ያጋጥማል ተጠያቂው ደግሞ ይህንን አውቆ ጥንቃቄ እርምጃ እንዲወስድ የአላደር መንግስት ይሆናል አሁን በከሰም ግድብ ስር ያሉት ነዋሪዎች የአደጋ ቢፈጠር እንኳን ምን ማድረግ እንደሚያስፈልግ ማስጠንቀቂያ መስጠት ያስፈልጋል የተፈጥሮ አደጋዎች ያለምንም ማስጠንቀቂያ ሊከሰቱ እንደሚችሉ መገንዘብ ያስፈልጋል ጊዜና አጋጣሚ በሁላችንም ላይ ያላሰብነውን ነገር ሊያመጣብን ይችላል ይሁንና ብዙን ጊዜ አደጋ እያንዣ በበመሆኑን የሚጠቁሙ አንድ አይነት የተፈጥሮ ክስተት ወይም ባለስልጣናት የሚሰጡት ማስጠንቀቂያ ይኖራል በመሆኑም ሰዎች ምልክቶችን ካወቁ ከአደጋ ለመዳን የተሻለ አጋጣሚ ሊኖር ይችላል ከዚህ ቀደም በኢትዮጵያ የተከሰቱ የመሬት መንቀጥቀጦች ምልክት ሆነው ስጋት ካለባቸው ግድቦች ራስን በማራቅና ጥንቃቄ በማድረግ ራስን ከዘገናኝ አደጋ መጠበቅ ያስፈልጋል የባለሙያዎችን ምክር የሳይንሱን ትንታኔ የተፈጥሮ ምልክት በአግባቡ በመረዳት ራስን ከአደጋ መጠበቅ ያስፈልጋል አበቃን መልካም ጊዜን ተመኘን